ጥሪያችን አክብራችሁ በመጣታችሁ እናመሰግናለን። በነገው ዕለት ያለውን ለውጥ እንደግፍ፣ ዲሞክራሲን እናበርታ በሚለው ሞቶ ታላቅ ሰላማዊ ሰልፍ ጠርተናል። ይሄ ሰላማዊ ሰልፍ የማንም ሳይሆን የኢትዮጵያውያን ሰልፍ የምዝጋና ቀን ሁላችንም ያለ ሃይማኖት፣ ያለ ፖለቲካ ልዩነት፣ ያለ አስተሳሰብ ልዩነት በጋራ ሆነን እስካሁን ድረስ አገራችን ኢትዮጵያ ከቅርብ ጊዜ ወዲህ የነበረችበትን ሁኔታ እናውቃለን። ዛሬ ደግሞ ከዛ ሁሉ ስጋት ተመልሰን በነጻነት በፍትህና በዲሞክራሲ ጎዳና ላይ ገብተናል። ይሄ የተገኘው ድል የማንም የተወሰነ ግለሰቦች ድል አይደለም። ይሄ ድል የኢትዮጵያውያንና የኢትዮጵያውያን ብቻ ድል በመሆኑ እኛ ደግሞ ልዩ የሆነ በኢትዮጵያ ታሪክ ታይቶ በማይታወቅ ተፎካካሪ ፓርቲ፣ የሃይማኖት፣ የመንግስት ምንም ያለ ምንም ልዩነት በጋራ ሆነን የምዝጋና ቀናችን ልናከብር ከዚህ ጋር ተያይዞ የመጣውን የፍትህ የነጻነትና የዲሞክራሲ ድሎቻችን ከጎን ቆመን ድጋፋችን ለመስጣትና ለማስቀጠል በጋራ ቃል የምንገባበት ቀን እንደሚሆን ተስፋ በማድረግ ኢትዮጵያውያን በሙሉ በጋራ በአንድነት ኢትዮጵያዊ መንፈስ ኢትዮጵያዊ ስሜትን እና ብቻና ብቻን ለመግለጽ እዚህ እንገኛለን ብለን ተስማምተናል። ከተለያዩ ቦታ ተስፋ ሰጪ መረጃዎች እየደረሱን ነው። ስለሆነም በነገው ዕለት በሰላም በፍቅር የምናሳልፍበት ቀን ይሆናል ብለን ተስፋ እናደርጋለን። በጸጥታ በኩል ትልቁን ኃላፊነት የሚወስደው የኢትዮጵያ ሕዝብ ነው። እዚህ ያለው አስተባባሪ ኮሚቴ ይሄንን ከ3 እስከ 4 ሚሊዮን ይደርሳል የምንለውን ሕዝብ ለማስተባበርም ሆነ ለማቀናጀት ምንም አቅም የለው። ስለሆነም የኢትዮጵያ ሕዝብ ከኛ ጋር ቆሞ ሰላሙን ያስጠብቃል ብለን ተስፋ እናደርጋለን። ከዚህ በተጨማሪ ይሄ ሰላማዊ ሰልፍን ለማካሄድ ከአንድ አራት ቀን አምስት ቀን በፊት አሳውቀናል። በዛ መሰረት ምላሽ አግኝተናልና የፌዴራል ፖሊስ፣ የአዲስ አበባ መስተዳደር ፖሊስ እንዲሁም በአዲስ አበባ ዙሪያ ከኦሮሚያ ክልል የሚመጡት ህዝብ ብዛት ስላለ ከሱ ጋር ተያይዞ የኦሮሚያ ብሔራዊ ክልላዊ መንግስት የፖሊስ ኮሚሽን ከኛ ጎን እንደሚቆም ቃል ገብቶልናልና በዚህ ሁኔታ በሶስተኛ የሰላም ሰራዊት አስተባባሪ ብለን ከ2000 እስከ 3000 የሚሆኑ በየቦታ በየመንገድ ቆሞ አቅጣጫን የሚያሳዩ ሁሉም በያለበት የግድ መስቀል አደባባይ መምጣት የለበትም። በተለያየ ቦታ ስክሪን አዘጋጅተናል በሁሉም አቅጣጫ። ስለዚህ ሰዎች ባሉበት ቦታ ሆኖ ይሄንን ታላቅ የድጋፍ ሰልፍ እንደሚታደሙ ተስፋ እናደርጋለን። አመሰግናለሁ።